በዚህ ቪዲዮ ከቻፕተር 1 ከፍሬሽማን ጂኦግራፊ የወጡ ጥያቄዎችን እናያለን። እሺ አንደኛ blank is the theme of geography of Switzerland top 9 site and situation A location B place C movement D region እሺ ወደ አምስት አይነት themes of geography የምንላቸው አሉ። አንደኛው location ነው place human environment interaction movement እና region ነው። ከነዚህ መሃል ደግሞ ስለ associated with top 9 site and situation የትኛው ይሆናል ማለት ነው? place top 9 ማለት just name of the place እንደማለት ነው። ሁለተኛ a man wanted to study the climate of a region in detail. Which field of geography is related to this? A. Topical geography. B. Regional geography. እሺ ሁለት አይነት ኮንቲኒየም አለ አሉት ጂኦግራፊ። አንደኛ ሂውማን ፊዚካል ኮንቲኒየም ነው። ሁለተኛው ደግሞ ቶፒካል ሪጅናል ኮንቲኒየም ይባላል። ስለዚህ ቶፒካል ሪጅናል የሚለውን ደግሞ ነጣጥለን ስናየው ቶፒካል የምንለው የሚያጠናው እንዴት ነው? ስለ ስፔሲፊክ ነገር ዲቴይል ገብቶ ስተዲ ያደርጋል ማለት ነው። ሪጅናል ደግሞ ስፔሲፊክ አይደለም እንደ ሆል እንደ ጄነራል ነው የሚያጠናው። ለምሳሌ ጂኦግራፊ ኦፍ ኢትዮጵያ ብሎ ነው የሚያጠናው። ጂኦግራፊ ኦፍ ኢትዮጵያ ውስጥ ብዙ አይነት ቶፒክ የሚሆኑ አሉ። ለምሳሌ ሶይል ታይፕ አለ፣ ክላይሜት አለ ጂኦግራፊ ኦፍ ኢትዮጵያ በሚለው ብቻ። እና ሪጅናል ጠቅለል አድርጎ ነው የሚያጠናው። ቶፒካል ጂኦግራፊ ደግሞ ስፔሲፊክ ነገር፣ አሁን ለምሳሌ ክላይሜት ከሆነ ክላይሜትን ወስዶ ስለ ክላይሜት ዲቴይል ያጠናል ማለት ነው። ሶይል ታይፕ ከሆነ ደግሞ ሶይል ታይፕ ወስዶና ዲቴይል ያጠናል። ያ ነው ቶፒካል ጂኦግራፊ የምንለው። መልሱ ይሄ ነው ማለት ነው። ሶስት what is difference the difference between absolute and relative location? እሺ ሎኬሽን ማለት ምን ማለት ነው? እነዚህን ዲፋይን ከማድረጋችን በፊት ሎኬሽን ምን ማለት ነው? ሎኬሽን ማለት ቀጥታ ትርጉሙ አድራሻ ነው፣ እኛ የት እንደምንገኝ። answer questions like where are we የት ነን እኛ የሚለውን የሆነ ነገር የት ነው ያለው የሚለውን የሚመልስልን ነገር ነው። ጂኦግራፊ ከቴምስ ኦፍ ጂኦግራፊ ውስጥ አንዱ ነው። ስለዚህ እና ሎኬሽን አብሶሉት እና ሪሌቲቭ ሎኬሽን ተብሎ በሁለት ይከፋፈላል። አብሶሉት ሎኬሽን የምንለው ኤግዛክት ሎኬሽን የሚነግረን ነው። ኤግዛክት ሎኬሽን ዩዚንግ ላቲቲዩድ ኤንድ አልቲቲዩድ ላቲቲዩድንና ሎንግቲዩድን በመጠቀም ያው ላቲቲዩድ የምንለው ሆሪዞንታል ላይ ነው፣ በኤርዝ ግሎብ ላይ ሆሪዞንታሊ የሚሰመር ላይ ነው። ሎንግቲዩድ የሚባለው ደግሞ ቨርቲካሊ የሚሰመር ላይ ነው። ስለዚህ እነዛን በመጠቀም ዲግሪ በዲግሪ ፖዚሽኖችን ሎኬሽንን የሚገልጽ ነው። አብሶሉት ሎኬሽን ብቻ ኤግዛክት የሆነ ሎኬሽን ይነግረናል። ሪሌቲቭ ሎኬሽን ደግሞ ሪሌቲቭ ቱ ሳምቲንግ ነው የሚነግረው የሆነ ሎኬሽን። ለምሳሌ አዲስ አበባ የት ናት ብላችሁ ብትጠይቁ አዋሳ ያለውን ሰው 100 ኪሎ ሜትር እንጃ 100 ኪሎ ሜትር አላቅም ብቻ 100 ኪሎ ሜትር ከዚህ ከአዋሳ 100 ኪሎ ሜትር ከየት ከአዋሳ ሪሌቲቭ ቱ አዋሳ ነው እየነገረ ያለው። ኖርዌይ ትገኛለች ከዴንማርክ በሰሜን በኩል እንደማለት ነው። ጀስት ሪሌቲቭ ሎኬሽን ስንል የሆነ ነገር ከሆነ ነገር አንጻር ነው የምናወራው።
ያ ደግሞ ኤግዛክት ሎኬሽን አይነግረንም ልክ እንደ አብሶሉት። ጀስት እኛ የምንጠቀመው ሪሌቲቭ ሎኬሽን ነው ብዙ ጊዜ፣ አብዛኛው ጊዜ የምንጠቀመው ማለት ነው አብሶሉት ሎኬሽን። ሰው የሆነ ቦታ ሲጠይቀን በድግሪ አይደለም የምንነግረው፣ የሆነ ከሆነ ነገር ከውሃ ሊሆን ይችላል፣ ከሌላ ሀገር ሊሆን ይችላል፣ ብቻ ሪሌቲቭ ቱ ሰምቲንግ ነው የምንነግረው ሎኬሽኑ። ስለዚህ አብሶሉት ሎኬሽን ኤግዛክት ሎኬሽን ነው የሚነግረው፣ ሪሌቲቭ ሎኬሽን ግን ኤግዛክት ሎኬሽን አይነግርም። ጀስት ሪሌቲቭ ቱ ሰምቲንግ ብቻ ነው የሚነግራችሁ። እሺ፣ አራተኛ ብላንክ ላይንስ አር ኤርላይንስ ዊች ዲተርማይንስ ክላይሜት ዞን ኤንድ ብላንክ ላይንስ አር ኤርላይንስ ዊች ዲተርማይንስ ታይም ዞን ኦፍ ዘ ሎኬሽን። ኤ ላቲቲዩድ ሎንግቲዩድ፣ ቢ ሎንግቲዩድ ላቲቲዩድ። እሺ እንበልና ይሄ መሬት ነው ብለን እንውሰድ። ላቲቲዩድ ሆሪዞንታሊ የሚሰመሩ ላይኖች ናቸው። ኢኳተር፣ ይሄ ኢኳተር ነው። እሺ ሶ ኢኳተር 0 ዲግሪ ነው። ወደ ላይ ስንሄድ ወደ ኖርዝ ማለት ነው ፖዚቲቭ ነው እስከ 90 ዲግሪ። እዚህ ላይ 90 ዲግሪ ነው፣ እዚህ ኔጌቲቭ 90 ዲግሪ። ስለዚህ ይሄ ምንድን ነው የሚያሳየን? ሆሪዞንታል ላይን ላቲቲዩድ ነው። ምን እንደሚያሳየን ወደ ላይ የሄደ ሲመጣ ቴምፕሬቸር ነው ያው እየቀነሰ ይመጣል ምናምን እንደተማር ነው። ኢኳተር ላይ ሃይ ቴምፕሬቸር አለ። ለምን? ፀሐይ ቀጥታ ስለሚያገኘው። ቴምፕሬት ዞን አካባቢ ቴምፕሬቸሩ ብዙም አይሞቅም ብዙም አይበርድም፣ የሆነ ቴምፕሬት የሆነ ቴምፕሬቸር ነው ያለው። ወደ ላይ ስንወጣ ደግሞ እየቀዘቀዘ ይመጣል። ሶ ምንድን ነው እየነገረን ያለው? ቴምፕሬቸር ክላይሜቱ ነው፣ ክላይሜቱ ነው። ሶ ላቲቲዩድ ክላይሜት ነው የሚነግረን። ሎንግቲዩድ ደግሞ ፕራይም ሜሪዲያንስ ፕራይም ሜሪዲያን የሚባል ላይን አለ። ኢኳተር ወደ መሬትን ወደ ኖርዝረን ሄሚስፌር እና ሳውዝረን ሄሚስፌር ነው የሚከፍለው። ፕራይም ሜሪዲያን ደግሞ የሎንግቲዩድ ነው፣ እሱ ደግሞ ወደ ኢስትረን እና ዌስትረን ሄሚስፌር ይከፍላል ማለት ነው መሬትን። ከዛ ልክ እንደዛኛው እንዲህ እየጨመረ ይሄዳል። ላይኖች ቨርቲካል ላይን ይሄ ሎንግቲዩድ ነው የሚባለው። ስለዚህ ሎንግቲዩድ ምንድን ነው የሚያሳየን? ታይም ነው፣ ታይም ዞን ነው ሎንግቲዩድ የሚያሳየን። ሶ እናያለን እሱ። ስለ ኢትዮጵያ ሎኬሽን ስናይ ዲቴል እናያለን። ብቻ እንደዚህ ነው ሎንግቲዩድ ታይምን ነው የሚያሳየን። በየ 15 ዲግሪው የአንድ ሰዓት ልዩነት ይኖራል። ለምሳሌ ወደዚህ ፖዘቲቭ ነው፣ ወደዚህ ሲሄድ ፖዘቲቭ ነው። ላይኖቹ ወደዚህ ሲሰመሩ ፖዘቲቭ ነው፣ ወደዚህ ከፕራይም ሜሪዲያኑ ማለት ነው። ሶ በ15 ዲግሪ በየ 15 ዲግሪ ልዩነት የአንድ ሰዓት ዲፍረንስ ይኖራል። እሺ እናያለን እሱን። ብቻ ሎንግቲዩድ ታይም ዞን ነው የሚነግረን፣ ላቲቲዩድ ደግሞ ክላይሜት ዞን። አምስተኛ ዘ ኢንቫይሮንመንታል ኮንዲሽን ኦፍ ኤ ፕሌስ ሪፈርስ ቱ ኤ ሎኬሽን፣ ቢ ቶፖናይም፣ ሲ ሳይት፣ ዲ ሲቹዌሽን። የኢንቫይሮንመንታል ኮንዲሽን ሲባል ወዲያው ወደ ጭንቅላታቸው የሚመጣው ሲቹዌሽን ነው። ምን አይነት ሲቹዌሽን ውስጥ ነው ያለው ያ ፕሌስ የሚለው ነው። ስለዚህ ሲቹዌሽን ስድስት ዊች ኦፍ ዘ ፎሎዊንግ ኦልተርኔቲቭ ኢዝ አኪሬት አስትሮኖሚካል ሎኬሽን ኦፍ ኢትዮጵያ። አኪሬት አስትሮኖሚካል፣ አስትሮኖሚካል ማለት አብሶሉት ሎኬሽን ማለት ትችላላችሁ። እሺ ከምርጫው መሀል የትኛው ነው?
እሺ ወደ ቀደሙ እንምጣና ኢኳተር ፕራይም ሜሪዲያን ኢትዮጵያ የት አካባቢ ነው የምትገኘው? እዚህ አካባቢ ናት ሙስት ሲ አዱን ኤግዛክት ሎኬሽን አላውቅም እዚህ አካባቢ ናት ብቻ ይሄ ደግሞ የት ነው በዲግሪ ስንገልጸው ማለት ነው ከ3 ዲግሪ ኖርዝ በኖርዝ በኩል ነው ወደ ላይ ኖርዝ ነው ወደዚህ ኢስት ነው ወደዚህ የደስ ይመጣ ከሴንተሩ ስለዚህ ወደዚህ ኢስት ነው ሶ ኢትዮጵያ 3 ዲግሪ ከ3 ዲግሪ እስከ 15 ዲግሪ ኖርዝ ላይ በኖርዝ በኩል እና ይሄ ደግሞ ወደ ኢስት ነው ከ33 ዲግሪ እስከ 48 ዲግሪ ኢስት በኢስት እና በቀድሞ የሚጻፈው ላቲቲዩድ ነው እሱ ነው እኮ ላቲቲዩድ LA ሎንግቲዩድ LO ያ ነው ቀድሞ የሚጻፈው እኮ በዛ ማየት ይችላልናችሁ ላቲቲዩድ ነው ቀድሞ የሚጻፈው ከዛ ማን ሎንግቲዩድ ይጻፋል ስለዚህ 33 ዲግሪ ኢስት to 48 degree east no ethiopia mitgegnu ashi yes timely unit aun sent degree no ba longitude bekul ethiopia mitlayayo 33 ke 33 iska 48 malat ye 15 degree difference ala kechaf iska chaf malat no ethiopia yone indena karta kezi iska zi chaf የ15 ዲግሪ ልዩነት አለ ዛት ሚስ ኢትዮጵያ ውስጥ እንኳን የአንድ ሰዓት ዲፈረንስ አለ ማለት ከጫፍ እስከ ጫፍ ባሉት ሀገራት ማለት ነው እሺ እዚህ ጋር የሆነ ሶማሌ እናም ብንል እዚህኛው ደግሞ አሶሳ ማለት ነው ብቻ የአንድ ሰዓት ዲፈረንስ አለ በመካከላቸው እና እንዲህ ያለ ሲሄድ በየ 15 ዲግሪው የአንድ ሰዓት ዲፈረንስ እናገኛለን ማለት ነው። ከአውሮፓ በ7 ሰዓት አካባቢ ነው እንለያየው። ተዛ ነው ሎንግቲዩድ ታይም ነው የታይም ዲፈረንስ ነው ይነግርናል ታይም ዞን የሚነግር። ስለዚህ ኢትዮጵያ 3 ዲግሪ ኖርዝ ቱ 15 ዲግሪ ኖርዝ ኤንድ 33 ዲግሪ ኢስት to 48 degree east now mitgegnu sabatnya which is only landlocked Ethiopia is only landlocked country from the horn countries through peoples landlocked ማለት ነው landlocked country ማለት በመሬት በሌላ መሬት በሌላ ሀገራት ደረቅ መሬት የተከበበች ሀገር ናት ኢትዮጵያ ከሆርን ካንትሪስ ማለት ነው እውነት ነው አያው በዙሪያው እነ ኬንያ ሶማሊ ኤርትራ ጅቡቲ ምናምን ሱዳን ከበዋት ነው ያሉት ሶ ላንድ ሎክድ ካንትሪ ናት ብቸኛዋ ከሆርን አፍሪካ ላንድ ሎክድ ካንትሪ ናት ለዚትሩም which one of the following is the correct vicinal location of Ethiopia A Ethiopia is located to the west of Sudan north of Sudan north of Eritrea north of Kenya east of Somalia vicinal location relative to something ያልነው ነው relative location ነው ስለዚህ የትኛው ነው እሺ ኢትዮጵያ ኬንያ ከዚህ በኩል አለች ሶማሌ እሺ ኤርትራ ሱዳን
ስለዚህ ኢትዮጵያ is located to A, the west of Sudan. Located to the west of Sudan. Unasnoi? Sudan is Z. Here west, no? East, north, south. Ka Sudan basta, merab bakul undi mutagenyo. Adla. Sudan not ka Ethiopia basta, merab bakul mutagenyo. Zalazi himals, tekelen yadla. North of Kenya. ከኬንያ በስተ ሰሜን በኩል ልክ ነው አይ በስተ ሰሜን በኩል ከላይ በኩል ነው የምትገኙ ስለዚህ ኖርዝ ኦፍ ኬንያ መልስ ይሆናል ኖርዝ ኦፍ ኤርትራ ልክ ነው አይደለም ምክንያቱም ኖርዝ ኦፍ ኤርትራ ሳይሆን ሳውዝ ኦፍ ኤርትራ ነው ኢትዮጵያ የምትገኘው በስተ ደቡብ በኩል ከኤርትራ ኤርትራን ብንጠየቅ ግን በስተ ከኢትዮጵያ በስተሰሜን በኩል ነው የምትገኝ ስለዚህ መልሳችን ምንድን ነው ኖርዝ ኦፍ ሱዳን ኖርዝ ኦፍ ኬንያ ዘጠነኛ a country that have one portion that is much more elongated than the rest of its parts is said to be blank shape countries እሺ shape of country countries አንድ ያለ እንገራችሁና አንደኛው ኮምፓክት ሼፕ ሁለት ፍራግመንትድ ሶስት ፕሮትሩድ አራት ፐርፎሬትድ አምስት ኢንሎንጌትድ የሚባሉ ብቻ በአምስት አይነት ሼፕ ይከፋፍላቸዋል ከዚህ መሃል ደግሞ አንደኛው ፓርት ረዘም የሚል ከሌላኛው ፓርት አንደኛው ፓርት ረዘም ብሎ የሚገኝ ካንትሪ አይነት ሼፕ ያለው ካንትሪ ምን አይነት ሼፕ ያለው ካንትሪ ነው ጀስት ሄድ እና ቴል ያለው አይነት የሚመስል አንደኛው ሰፋ ብሎ አንደኛው ቀጠን ብሎ ይወርዳል እና ምን አይነት ሼፕ ያለው ነው ፕሮትሪዩድ ይባላል ፕሮትሪዩድ ይባላል አንድ አይነት ሼፕ ያላቸው ካንትሪዎች ጀስት አናቱ ላይ ሰፋ ይልና just እንደ ጭራ ይወጣል ረዘም የሚል part ይኖረዋል ማለት ነው ያ protruded country shaped country ነው ይባላል አስረኛ a country that completely surrounds another independent country is called blank shape country እሺ አሁን ከተቀስኳቸው ከአምስቱ ሼፖች ሌላ ኢንዲፔንደንት ካንትሪን ከቦ ሚዝ አይነት ሼፕ ያለው ካንትሪ ምን አይነት ሼፕ አለው ነው ምንለው ፐርፎሬትድ እንደ ምሳሌ የምትጠቀሰው ሌሴቶ ናት ሳውዝ አፍሪካ ያው በሳውዝ አፍሪካ ውስጥ ነው የምትገኘው መሀል ማለት ነው ሳውዝ አፍሪካ ከባድ ምናምን ነገር ሌሴቶ ራሷን ይቻለች ኢንዲፔንደንት ካንትሪ ናት ግን ተከባ ያለችው በሳውዝ አፍሪካ ነው እንዲህ አይነት ሼፕ ያላቸው ነው ሳውዝ አፍሪካን ነው ፐርፎሬትድ ሼፕ አላት የምንለው እሺ 11 ብላንክ ሼፕ ካንትሪስ ሃቭ ዘ ዲስታንስ ፍሮም ዘ ጂኦግራፊክ ሴንተር ኦፍ ዘ ስቴት ቱ ኤኒ ኦፍ ዘ ቦርደርስ ዳዝ ናት ቫሪ ግሬትሊ ምን አይነት ሼፕ ያላቸው ካንትሪዎች ናቸው ከሴንተሩ እስከ ቦርደር ስንለካ የፈለግነው ፖይንት ማለት እስከ ቦርደር በመለካበት ጊዜ ብዙም የተለያየ ዲስታንስ ብዙም የማይራራቁ አይነት ዲስታንስ የሚመጣልን ከሆነ ምን አይነት ሼፕ ነው ያው ሰርክልን ስንሰራ ከሴንተር እስከ ቦርደር ያሉት እስከ ዳር ተመሳሳይ ነው የሰርክል ከሴንተር ራዲሱ ማለት ነው ተመሳሳይ ነው ሁሉም ቦታ ላይ ዛት ሚንስ ይሄኛው ሼፕ ሰርክል ሊመስል መሄድ አይነት ነው ብዙም ነው የማይለያየው እንጂ ጭራሽ አይለያይም ማለት ነው ጥያቄው ላይ ስለዚህ ምን አይነት ሼፕ ያለው ምን አይነት ሼፕ አለው እንላለን እንደዚህ አይነት ካንትሪ ኮምፓክት ሼፕ
just ይሄኛው መልስ ነው የሲ መልስ የኤ መልስ compact shape country ብዙም ማይለያዩም ከ ሴንተር እስከ ቦርደር ያሉት ዲስታንሶች አስራ ሁለተኛ one of the following area boundary ratio indicates is the most compact country አሺ ኮምፓክትነስን ደግሞ የምንለካበት ሜቶዶች አሉ አንደኛው ኤሪያ ቦርደር ነው ሁለተኛ ኤሪያ ሰርከምስታንስ አይ ሚን ሰርከምፈረንስ ነው ሶስተኛው ባውንደሪ ሰርከምፈረንስ ነው አራተኛው ደግሞ አክቹዋል ኤሪያ ዲቫይደድ ባይ ኢንስክራይቢንግ ሰርክል የምንለው ነው እንደዚህ አይነት ሜቶዶች አሉ ኮምፓክትነስ እንደመለካት በኤሪያ ባውንደሪ ሬሾ ጊዜና በኤሪያ ሰርከምፈረንስ ሬሾ ጊዜ ላርጅ ነምበር ከመጣ ነው ሞር ኮምፓክት ነው የምንለው የካንትሪው ሼፕ ማለት ነው ሞር ኮምፓክት ነው የምንለው ተለቅ ያለ ቁጥር ከመጣ ስለዚህ ምርጫው ላይ ቢኖ 415 ሞር ኮምፓክት ነው ካንትሪ ሞር ወደ ሰርክል የተጠጋ አይነት ሼፕ አለው እሺ 13 ዘ ኒረር ኤሪያ ቱ አክቹዋል ኤሪያ ቱ ኢንስክራይቢንግ ሰርክል ኤሪያ ሬሾ ቱ 1 ዘ ሞር ኮምፓክት ዘ ካንትሪ ኢዝ ኤ ትሩ ቢ ፎልስ እሺ ኤሪያ አክቹዋል ኤሪያ ኦቨር ኢንስክራይቢንግ ሰርክል ኤሪያ እሺ የኢትዮጵያን እንስራ ዝም ብዬ ድራው ላድርግ ከዛ ኢንስክራይብ ታደርጋላችሁ ካንትሪውን ሰርክል ሰርታችሁ ማለት ነው ሶ አሁን ምንድን ነው የምናደርገው area of ethiopia alan 1,106,000 akabi ana area of ehe inscribe yaregon circle anfellegalen area ndenno ye circle miserra pi r square r al tasatana selezi r malet mindeno radius no ke center eske tig yallo distance ያን እንዴ ነው እናቀ የኢትዮጵያን እናቀልና ከ ከጥግ እስከዚህኛው ጥግ ያለው ዲስታንስ ምን ያህል እንደሆነ 1600 ወደ 39 አካባቢ ነው 39 ኪሎ ሜትር ከዚህ እስከዚህኛው ጥግ ስለዚህ ያ እንደ ዲያሜትር ነው የሚጠቅመን ያንን ለሁለት ስናከፍለው ምን እናገኛለን ነው ራዲየስ ምን እናገኛለን ማለት ነው ከዛ ኤሪያውን እንሰራለን ወደ 2 ሚሊዮን ምናምን ይመጣል ኤሪያውን ሰሰራ ስለዚህ ይሄኛውን ኤሪያ የኢትዮጵያን ኤሪያ ኦቨር የኢንስክራይቢንግ ሰርክል 2 ሚሊዮን ማለት ስለዚህ 0.5 አካባቢ ይመጣል የኢትዮጵያ አክቹዋል ኤሪያ ኦቨር ኢንስክራይቢንግ ሰርክል ኤሪያ 0.5 ይመጣል ወደ 1 በተጠጋ ቁጥር የዚህ ሬሾ ወደ 1 በተጠጋ ቁጥር ሞር ኮምፓክት እየሆነ ይመጣል አንድ አይሆንም አንድ የሆነ ካንትሪ የለም ምክንያቱም አንድ ሆነ ማለት የካንትሪው ሼፕ ሰርክል ነው ማለት ነው ሰርክል የሆነ ካንትሪ ደግሞ የለም ስለዚህ ወደ 1 0.8 ምናምን 8 ምናምን ነው እስከዛሬ ሰርክል የምትመስል ሀገር ተብላ እንትን ያልችው ማሪቴስ ምናምን የምትባል ሀገር 0.8 አካባቢ ናት እና ያ ካንትሪ ነው ሞር ሰርክል ሊመስል የሚሄደው ግን ሰርክል የሆነ ካንትሪ የለም ለዛ ነው አንድ የማይመጣው ምንሰራው ካልኩሌት ስናደርግ
ኢትዮጵያ 0.5 አካባቢ ነው። ግን ጥያቄው ላይ የሚለው ኤሪያው ስናካፍል ወደ 1 ሲቀር ሞር ኮምፓክት መሆኑን ይነግረናል ነው። ስለዚህ መልሳችን ምንድነው? ትሩ። እሺ 14 ኤማፕ ዳዝ ናት ሾው all features in detail. This shows a map is A, diminished, B, simplified, C, symbolic, D, bird's eye view. እሺ map diminished ሆነ የምንለው መች ነው? diminished ሆነ የምንለው ስኬሉን ሪዲዩስ እናደርገው ነው። ያው ኤርዝ ተለ ሰፊ ነው። ያን ኤርዝ እንዳለ በወረቀት ላይ አንሳል ብንል አንችልም፣ በጣም ሰፊ ስለሆነ። ስለዚህ ዲሚኒሽ ማድረግ አለብን ሳይዙን። ጀስት ካርታ ላይ ለምሳሌ እንደሚመች አድርገን ስኬሎችን ተጠቅመን፣ ላርጅ ስኬል፣ ሚዲየም፣ ስሞል ምናምን የሚባሉ ስኬሎች አሉ። እነሱን ተጠቅመን ዲሚኒሽ እናደርጋለን፣ ሳይዙን እንቀንሳለን፣ ሳይዙን ሬዲዩስ እናደርጋለን። ያ ነው ማፕ ዲሚኒሽ ሆኗል ምንለው። ሲምፕሊፋይድ ሆኗል ማለትስ ያው ሁሉንም ፊውቸር በማፕ ላይ ማስቀመጥ አንችልም ማለት፣ ሲምቦሊክ በሆነ መንገድ ነው የምናስቀምጠው። አሁን ለምሳሌ ሬልዌይ አለ እንትን ላይ ማፕ ላይ፣ ግን ሲምቦል በሲምቦል ነው የሚያስቀምጠው እንዳለ። እዚህ የተሰራውን ሬልዌይ የባቡር መንገድ ቀጥታ ማፕ ላይ አይሰራውም። የሆነ ሲምቦሊክ በሆነ ወይ ነው የሚያስቀምጠው፣ ስለማይቻልም ሁሉንም ፊቸሮች ማስቀመጥ። ስለዚህ ለጥያቄያችን መልስ የሚሆነው እሱ ነው። ሲምቦሊክ በሆነ ወይ ነው የሚያስቀምጠው። ሲምፕሊፋይድ ማለት ያ ነው። እዳዝ ናቸው ኦል ፊቸርስ ኢን ዲቴይል። በርድስ አይ ቪው ማለት ደግሞ ከላይ ሆነ መሬትን በምታይበት አይነት እላይ ወጥተ መሬትን ስታያት ሆነ የሚታይ ፊውቸር አለ፣ የሆነ ክብ የሆነች ነገር እና ያ ነው ማፕ ላይ የሚሳለው። በርድስ አይ ቪው በበርድስ አይ ቪው ፎርም ነው የተቀመጠው ማፕ ላይ። ስለዚህ መልሳችን ሲምፕሊፋይድ ነው። Which one of the following is correct about map? It helps us to know about air condition of a place. A small scale map gives detailed information about a given place. It is three dimensional scale representation of parts of Earth's DNA. እሺ የማፕ ጥቅም ኤ ላይ እንደሚለው የአየር ኮንዲሽኑን የሆነን አካባቢ የአየር ኮንዲሽኑን እንድናቅ ይረዳናል። እንዲ አይረዳንም ማፕ ለዚህ በዚህ አይነት ነገር ጥቅም አይሰጥም ማለት። ክላይሜት ኦፍ ሪጅን ለማግኘት ቴምፕሬቸር ምናምን ለማግኘት አየር ኮንዲሽን ጥቅም የለውም ማፕ። ስሞል ስኬል ማፕ ጊቭስ ዲቴይል ኢንፎርሜሽን አባውት ኤ ጊቭን ፕሌስ። ስሞል ስኬል ማፕ፣ ላርጅ ስኬል ማፕ፣ ሚዲየም ስኬል ማፕ የሚባል አለ። ከዚህ መሀል ዲቴይል ኢንፎርሜሽን የሚሰጠን ላርጅ ስኬል ማፕ ነው። ላርጅ ስኬል ማፕ ነው። ስሞል ስኬል ማፕ ዲቴይል አይሰጠን። ጀነራላይዘር ነው የሚያስቀምጠው። እሺ ኢት ኢዝ ስሪ ዳይሜንሽናል ስኬል ሪፕሬዘንቴሽን ኦፍ ፓርትስ ኦፍ ኤርዝ። ስሪ ዳይሜንሽናል በርድስ አይ ቪው ነው ብለናል። በርድስ አይ ቪው ደግሞ በቱ ዳይሜንሽን ስሪ ዳይሜንሽናል አይደል? ቱ ዳይሜንሽናል ነው። ዲ ነን ነው መልሳችን። 16 ብላንክ ኢንዲኬትስ ዘ ኖርዝ ዳይሬክሽን ኦፍ ኤ ማፕ and used to know the other important directions of the mapped area. እሺ ኖርዝ ዳይሬክሽን የሚያሳየን የሆነ እንዲህ አይነት ኖርዝ ብሎ ይኖራል ማፕ ላይ እና ምንድነው የጥያቄው መልስ? ኖርዝ አሮ ኖርዝ አሮ
ነው የሚባለው ያው ማፕ ላይ መሰጠት አለበት ኖርዝ አሮን ተጠቅመን ደግሞ ሌሎችን ዳይሬክሽኖች ማወቅ እንችላለን ያው ኖርዝ ወዴት በኩል እንደሆነ ታውቃላችሁ ፀሐይ የሚወጣው በኢስት ነው ስለዚህ ኢስትን ካያችሁ በኋላ ወደ ግራ በኩል ስትዞሩ ኖርዝ ነው ከኢስት ወደ ግራ በኩል ስትዞሩ ፊታችሁን ወደ ፀሐይ መውጫ ታደርጋላችሁ ከዛ ወደ ግራችሁ ስትዞሩ የኖርዝ ዳይሬክሽን ወደ ኖርዝ ዞራችሁ ነው ስለዚህ ወደ ኖርዝ ዞራችሁ ነው ማፑን ማየት ያለባችሁ ሎኬሽኖቹ የት የት እንደሆኑ ለማወቅ ማለት ነው ያ ነው ስለዚህ የጥያቄው መልስ ኖርዝ አሮ የሚል ነው እሺ 17 Which scale of map has relatively detailed information? Relatively detailed information. Get a certain much amount. A scale of map was used and the Mikafel our chat number. A small scale map. Medium is a large. A small scale map is a low. And ratio is a small scale map. That means and ratio 300,000 and ratio 1 million منام a small scale map demo no large scale map የምንለው ከ and ratio 50,000 የሚበልጥ ነው and ratio 40,000 and ratio 30,000 ያለ medium demo በ50,000 እና በ250,000 መሃል ያለ ነው እሺ እንዴ ነው ቆይ scale of map እንዴ ነው የምናቀው አንድ ሬሾ ለምሳሌ 50,000 ማለት ምን ማለት ነው ዩኒት አልተሰጠንማ ብዙ ጊዜ በሴንቲሜትር ነው ካልተሰጠን የምንጠቀመው ያ ማለት ምን ማለት ነው አንድ ሴንቲሜትር በማፕ ላይ 50,000 ማለት ስንት ነው 50 ሜትር ነው 500 ሜትር በመሬት ላይ 500 ሜትር ነው ገባችሁ ማፕ ላይ የሆነች የሺ የሆነ ደረቅ መሬት ያዙ ከዛ መሃል ላይ ውሃ አለ ከዛ ሌላ ደረቅ መሬት በሁለቱ ደረቅ መሬት መሃል ያለው ዲስታንስ ማፕ ላይ ስትለኩት 1 ሴንቲሜትር ነው የሆነ 50 ሜትር አርጉ 50 ነው 500 ሜትር አርጉ ማስቀመጥ አይቻልም ማፕ ላይ ስለሚከብድ ማለት ነው ስለዚህ 1 ሴንቲሜትር ነው ብላችሁ ወሰዱ በሁለቱ ደረቅ መሬት መሃል ያለው ዲስታንስ ማፕ ላይ ስትለኩት ማለት ነው 1 ሴንቲሜትር ከሆነ መሬት ላይ ስትለኩት ግን 500 ሜትር ነው የሚሆነው እንደ ማለት ነው 1 ሬሾ 50,000 1 ሬሾ 1 ሚሊዮን ማለትስ 1 ሬሾ 1 ሚሊዮን ማለት በማፕ ላይ 1 ሴንቲሜትር መስለኩት በመሬት ላይ 1 ሚሊዮን ሴንቲሜትር ማለት ከ10000 ሜትር ጋር ነው ወይም ደግሞ ከ10 ኪሎ ሜትር ጋር እኩል ነው ስለዚህ 1 ሴንቲሜትር መሬት ላይ ማፕ ላይ መስለኩት መሬት ላይ ሪል ስትለኩት ግን በሁለቱ ደረቅ መሬቶች መሃል ያለው ዲስታንስ በማፕ ላይ 1 ሴንቲሜትር ከለካችሁ በመሬት ላይ 10 ኪሎ ሜትር ነው ያን ያህል ነው ያጠበቀው የሚሊዮን የሚነግረው ነው ያው 100,000 10,000 100,000 1 ሚሊዮን ይያለ ከፍ ይያለ ሲሄድ ወደ ስሞል ስኬል ማፕ ነው የምንለው ዲቴል ኢንፎርሜሽን አያስቀምጥም እሺ ስለዚህ ከዚህ መሃል ዲቴል ኢንፎርሜሽን የሚያስቀምጠው የትኛው ነው 1 ሬሾ 40,000 ነው ቢላ ያለው ነው ማፕ ላይ 1 ሴንቲሜትር መሬት ላይ ስትለኩ 400 ሜትር ነው ይሄ ዲቴል ኢንፎርሜሽን ያስቀምጣል ምክንያቱም ከግራውንድ ብዙም ስለራቀ ማለት ነው ብዙም ርቆ ስለራቀ ሶ 18ኛ ብላንክ ማፕ ዲፒክት ዋን ኦር ሞር ናቹራል ኤንድ ካልቸራል ፊቸርስ ኦፍ ኤ ማፕ አን ኤሪያ
A statistical, B spatial, C thematic, D topographical. ሁለት አይነት map አለ detail የሚያሳያችሁና general አርቆ የሚያሳያችሁ map አለ detail የሚያሳያችሁ የሆነ specific ነገር ወስደ ነው መቼስ detail የምሰራው አይደል specific የሆነ ነገር መውሰድ አለብ እና detail የሚሰሩ የሚያሳዩ mapዎች statistical special thematic ይባላሉ ሶስቱም አንድ አይነት ናቸው topographical የሚባለው ግን general አርጎ የሚያስቀምጥ ነው ለምሳሌ map of the world general አርጎ ነው የሚያስቀምጠው detail information አታገኙም ሶስት ስለዚህ natural እና cultural future ብዙ cultural እና natural futureዎችን general ላይዝ አርጎ የሚያሳይ map ነው topographical የሚባለው ወይም general የሚባለው ማለት ነው እና statistical special ምናምን ስለሆነ climate ወይም ስለ rainfall ሊሆን ይችላል ስለዛ ብቻ የሚያሳዩ በማፕ ላይ የሚያሳዩ ናቸው rainfall እዚህ ጋር ይዘምባል ምናምን የሚሉትን ዲቴል ነው ግን የሚያሳዩት እነሱ እና የዚህኛው ምስ topographical ነው 19 the element of a map which consists of the list of all conventional symbols and signs is referred to as a title b scale c legend d margin element elements of map ናቸው ምርጫ ላይ የምታዩት title scale legend margin የሚባሉት እና ሲምቦሎችንና ሳይኖችን የሚያሳየው ሌጀንድ ነው የሚባለው ሌጀንድ ወይም ኪ በመባል ይታወቃል ሃያኛ what are the basic principles of map reading ይሄ ዋናው ነው ለሆነ ማፕ ለሚጠቀም ሰው የግድ ማወቅ ያለበት ነገር ማለት ነው አንደኛ ምንድን ነው ሶስት ናቸው አንደኛው knowledge of map symbols ስለ ማፕ ሲምቦሎች ማወቅ አለበት ምን አይነት ሲምቦል ለምን እንደሚጠቀም ለምሳሌ ከለርም ሊሆን ይችላል ሰማያዊ ምናምን ይጠቀማል ማፕ ላይ ስለ እነዛ ነገር ማወቅ አለበት የግድ ያን ሳያቅ ማፕ ምናምን ሪድ ላርግ ካለ ሊያው ዘግቦ ይችላል knowledge of map reading ነው ሁለተኛ ደግሞ knowledge of ማነበረ grid reference system knowledge of grid reference system እንዴት መነበብ እንዳለበት ቀደም ያየነው አለ ሎኬሽን ላይ አብሶሉት ምናምን ባል ነው latitude እና longitude እንዴት ኢትዮጵያ አውስ 3 ዲግሪ ኖርዝ 15 ዲግሪ ኖርዝ 33 ዲግሪ ኢስት 48 ዲግሪ ኢስት ብለናል ያ እንዴት እንደሚነበብ ማወቅ አለበት grid reference system የሚባለው ያ ነው እንዴት ማንበብ እንዳለበት እና ሶስተኛው knowledge of direction direction ማወቅ አለበት ወዴት መዞር እንዳለበት አሁን ኖርዝ አሮ ካለ ወደ ኖርዝ ዞረ ነው ማየት ያለበት ማፑን እንዳያስክ ወደ ኖርዝ ትዞራለ ጀስት ፀሐይ ቀጥታ ፀሐይ በመትወጣበት ከዞርክ በኋላ ወደ ግራ በኩል ትዞራለ ማለት ነው ኖርዝ ከኢስት ወደ በስተግራ በኩል ስለሚገኝ ያ ነው knowledge of direction ምን ብያቸዋለሁ አንደኛ knowledge of map symbols ሁለተኛ knowledge of grid reference system ሶስተኛ knowledge of direction እነዚህ በጣም አስፈላጊ ፕሪንሲፕሎች ናቸው ማፕ ሪድ ለሚያደርግ ሰው እና ይሄ ነው ዩኒት ውስጥ ያሉትን ቶፒኮች በጥያቄ መልክ ለነካካ ሞክር ያለው እያንዳንዱ ዲቴል ደግሞ ከእናንተ ይጠበቃል። እሺ አመሰግናለሁ።